ሰላም እንደምን አላችሁ ውድ የጥለት አካዳሚ ቤተሰቦች፣ ዛሬ በአዲስ ርዕስ ተመልሰናል። ባለፉት ርዕሶች በተነሱ እንትኖች ላይ እንደተደሰታችሁ ተስፋ እናደርጋለን። ከርዕሶቹ ጋር አብሬያችሁ የምቆየው ፍጹም ነኝ። የዛሬው ርዕሳችን ሶሉሽንስ የሚል ይሆናል ማለት ነው። ስለዚህ 12ኛ ክፍል የኬምስትሪ መጽሐፍ ላይ ቻፕተር 1 ወይም ዩኒት 1 ላይ እንጀምራለን። ስለዚህ ተማሪዎች እንዲሁም የኬምስትሪ አንባቢያን በሙሉ መልካም ቆይታ እንዲሆነን ከወዲሁ እየተመኘው ወደ ርዕሳችን እንቀጥላለን። ሶሉሽንስ what ሶሉሽን ምንድን ነው? በአማርኛው ውህድ ምን ይመስላል የሚለውን ቴክስት ቡካችን ላይ ያለውን እናያለን ማለት ነው። what are the types of solution and solution process, solubility ሲባል ምንድን ነው? ከርዕሳችን እንደምናየው most of the materials around us are mixtures ናቸው። በዙሪያችን ያሉ ነገሮች በሙሉ በእኛ በህይወታችን ዙሪያ ውስጥ ያሉ ነገሮች በሙሉ ሚክስቸሮች ናቸው። ሚክስቸሮች ደግሞ የራሳቸው ባህሪ የራሳቸው ታይፕ ይኖራቸዋል። ስለዚህ ምንድን ነው ሚክስቸር ማለት? ሚክስቸርስ በስንት ይከፈላል? is that mixture and solution ነው? mixtures are solutions, yes. so ሚክስቸሮች በሁለት ይከፈላሉ፣ homogeneous mixture and heterogeneous mixture. so የራሳቸው ባህሪ there are the various practical reasons for preparing solutions. ውህዶችን ለማዘጋጀት የራሱ የሆነ ባህሪያቶች አሉት ማለት ነው። so አሁን ለምናያቸው ሚክስቸሮች በሁለት ይከፈላሉ፣ homogeneous mixture and heterogeneous mixture. so what is homogeneous mixture? what's mixture by itself? ምን ይመስላል? so mixtures are divided into two, homogeneous and heterogeneous mixture. so before we proceed to define the homogeneous and heterogeneous mixture, what's mixture? Mixtures are combinations of two or more substances in which each substance retains their own chemical identity. ነው ሁለትና ከዛ በላይ የሆኑ ንጥረ ነገሮች ሲዋሃዱ የሚፈጥሩት የራሳቸው ኬሚካላዊ ባህሪ ወይም ማንነት ሚክስቸር ይባላል። ለምሳሌ ክሊን ኤር በውስጡ ብዙ አይነት ነገሮች አሉት። ሚክስቸርን በሁለት ከፍለን እናያለን። ያው ቅድም እንዳልኳችሁ homogeneous mixture and heterogeneous mixture ብለን በሁለት ከፍለን እናያለን። so homogeneous mixture ምንድን ነው? homogeneous ማለት ከስሙ መረዳት እንደምንችል ሆሞ ወይም አንድ ተመሳሳይ የሚል ነው። in which composition of the mixture is the same throughout ነው የሚለው the same throughout. it's not visible boundaries because the components are mixed in individual atoms, ions and molecules. እያንዳንዱ አተሞች እና ሞለኪውሎች ሲዋሃዱ ከሌላኛው ጋር ምንም አይነት ልዩነት የለውም። ምክንያቱም ለምሳሌ ወሰደው ስኳርን በውሃ ውስጥ ብናሟሟው መለየት አንችልም አይደል? ማየት አንችልም። ስኳሩን ለብቻ ውሃውን ለብቻ ማየት ስለማንችል homogeneous mixture ይባላል። then heterogeneous mixtures ሄትሮ ማለት ሁለት ወይም የተለየ ልዩነት ከሆነ one or more visible boundaries between the component ነው። እንዲሁም በአይናችን ማየት እንችላለን። its composition is not uniform ይላል። ስለዚህ ኮምፖዚሽኑ ዩኒፎርም አይደለም። በአይናችን we can detect by our naked eye በአይናችን ማየት እንችላለን፣ ወይም በአጉሊ መነጽር ማግኒፋይ ግላስ ተጠቅመን ማየት እንችላለን። ለምሳሌ ደግሞ ምንድን ነው የወሰደው? አሁን ሳንድ ወይም አሸዋ ከብረት ቅንጣጭ ጋር ቢዋሃድ እንዲሁም የብረት ቅንጣቶችን በትማት እንችላለን። so the typical solution consists of at least two substances ነው። እዚህ ላይ በጣም ትማት ያለብን ሁለት በሶሉሽን ዝግጅት ጊዜ ሁለት ነገሮች አሉ፣ ሶሊዩት እና ሶልቨንት ተብለው የሚጠሩ። that's typical solution consists of at least two substances ያለው ለዛ ነው። at least ሶሉሽን ለመባል at least ሁለት መሆን አለበት። ምክንያቱም አንድ ከሆነማ ሶሉሽን ሊባል አይችልም። plus element ወይም something ነው የሚሆነው ማለት ነው። ስለዚህ solute and solvent solute ምንድን ነው? በአማርኛ ሟሚ ይባላል፣ ሶልቨንት ደግሞ አሟሚ ይባላል። ያ ማለት
በአማውንት ስሞለር አማውንት ያለው ሶሊዩት ይባላል ወይም ሟሚ ነው። ዲዞልቭስ ኢን ላርጀር አማውንት ኮልድ ሶልቨንት ነው። ብዙ መጠን ያለው ደግሞ ሶልቨንት ይባላል። ያ ማለት ግን ሙሉ ለሙሉ በአማውንት ትንሽ የሆነ ሶሊዩት ይሆናል፣ በአማውንት ትልቅ የሆነ ሶልቨንት ይሆናል ማለት አይደለም። ምክንያቱም ኦልዌይስ እንደዛ ላይ ስራቻል ፓርቲክል ኦፍ ዘ ሶልቨንት ወይም ሶሊዩት ይወስነዋል። ለምሳሌ 40 ግራም ስኳር በ30 ግራም ውሃ ይሟሟል። በዚህ ጊዜ ማን ነው ሶሊዩቱ ማን ነው ሶልቨንቱ ተብላችሁ ብትጠየቁ 40 ግራም ስለሆነ ሱገሩ ሶልቨንት ነው ልትሉት አትችሉም። ግን ፓርቲክል ኦፍ ኔቸር ምንድነው ይወስነዋል። ኔቸር ኦፍ ዘ ፓርቲክል ይወስነዋል። ኔቸሩ ምንድነው? ውሃ ዩኒቨርሳል ሶልቨንት ነው፣ ግን በመጠን ቢያንስም 30 ግራም ቢሆንም ሶልቨንቱ ውሃ ነው የሚሆነው ማለት ነው። እነዚህ ኔቸር ኦፍ ዘ ፓርቲክል ዲፋይንስ ዘ ታይፕስ ኦፍ ሶልቨንት ኦር ሶሊዩት ነው። እዚህ ጋር እንግዲህ ኤክስፐሪመንቶች አሉ። ኤክስፐሪመንቶችን የሚታዘዙትን እንዳልማየት እንችላለን። ሌላው ርዕሳችን ደግሞ አይረን ፊሊንግስ ከሰልፈር ኦይል ከዋተር ኤንድ አልኮል ሚክስ ቢደረጉ ባለፈው አንድ ቪዲዮአችን ላይ ዲስክሪፕሽን ቦክስ ሊንኩን አስቀምጥላችኋለሁ። አንድ ለግጃለሁ ቴክኒካል ሴፓሬሽን ኦፍ ሶሉሽንስ የሚል ኦይል ኤንድ ዋተር ቢቀላቀል እንዴት ልንለየው እንችላለን? አይረን ፊሊንግስ ከሰልፈር ፓውደር ውሃና አልኮል ሲቀላቀሉ እንዴት ሰፓሬት ማድረግ ይችላል የሚለውን በአንድ ቪዲዮ ሰርቼ ነበር። እሱንም ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ። እዛ ላይ ገብታችሁ ማየት ትችላላችሁ። ዜን ሰስፔንሽን ኮሎይዳል ምንድን ነው? ሰስፔንሽን ኤክሰርሳይሶች አሉ። ዲፋይን ተርሞቹን ዲፋይን ማድረግ ነው። ዋስ ሆሞጂነስ ሚክስቸር ሶሊዩት ኮሎይድ ሰስፔንሽን ሆሞጂነስ ሚክስቸር ሄተሮጂነስ ሚክስቸር ሶልቨንት የሚለውን ዲፋይን ማድረግ ነው። Heterogeneous mixture is a mixture we can identify by our naked eye ብላችሁ ዲፋይን ማድረግ ትችላላችሁ። ግን አሁን ዋተር ሰስፔንሽንስ ወደሚለው እንሄዳለን። ሰስፔንሽን ምንድን ነው? በአማርኛው የተንሳፈፈ ወይም የዘቀጠ ነገር። ሰስፔንሽን ሶሉሽን ሁለት ነገሮችን ስናዋሃድ ወይ ይንሳፈፋል፣ በደንሲቲ ከውሃ ደንሲቲ የሚያንስ ከሆነ ይንሳፈፋል፣ ከውሃ ዴንሲቲ ደግሞ የሚበልጥ ከሆነ ታች ወርዱ ይዘቅጣል ማለት ነው። ያ ምንድነው? ሰስፔንሽን ነው። አይዋሃድም፣ ብዙ ጊዜ አይዋሃድም። ለምሳሌ ምንድነው የወሰደው? ይሄ የሄትሮጂነስ አንዱ አካል ነው። ሰስፔንሽንስ አር ሄትሮጂነስ ሚክስቸርስ we can identify by our naked eye በጣም ቪዚብል ነው። ለምሳሌ ምንድነው እዚህ ጋር ሚልክ ኦፍ ማግኒዚየም ሃይድሮክሳይዱን በውሃ ብናሟሟው መጀመሪያ ስንመታው የሟሟ ይመስለና በኋላ ላይ ግን ቀስ ያለ ፓርቲክሎቹ እየተሰባሰቡ ብርጭቆ ላይ ሄደው የሚያርፉ ነው የሚሆነው ማለት ነው። ሶ ሰስፔንሽንስ አር ሄትሮጂነስ ሚክስቸርስ እዚህ ጋር እንደምታዩት እዚህ ጋር ባውንደሪ ለይቶ ከታች ዘግቶ ልታዩት ነው። ከላይ ደግሞ ጥርት ያለ ሶሉሽን ነው። ኖርማል ሶሉሽን ነው። ዩኒፎርም ስራውቱ በደንብ ዩኒፎርሚቲው እንትና ኮሎይዳል ስፒድ ኮሎይዳል ደግሞ ብዙ ጊዜ አማርኛ ትርጉሙ ቀጥታ ላይ መጣ ይችላል። ግን ኮሎይዳል ባይት ሰልፍ ስርክርክ ይባል መዝቀጥም መንሳፈፍም የማይችል ግን ዘጉሙ ዝም ብሎ ውሃ ውስጥ ዝም ብሎ የሚዞር የሚሰረከረክ ነገር አለ አይደል? እሱ ነው። በዲስፐርሽን ጊዜ እየተስረከረከ ስሞል ፓርቲክል ነው ያለው ዲስፐርሽን ላይ ማለት ነው። አሁን እዚህ ጋር ብርጭቆቹ ላይ እንደምታያቸው ላይት ብናሳርፍበት በሁለት ብርጭቆች መካከል እዚህ ቢጫው ላይ የምናየው ኖርማሊ ተመሳሳይ መብራት ብናበራበትም ተመሳሳይ ከለር ይሰጠናል። ቀዩ ላይ በስተቀኝ በኩል ያለው ቀዩ ላይ ግን ላይቱ ብቻ እንዴት አልፎ ሲሄድ እንደሚያሳይ፣ ምክንያቱም ከላይ ስርክርኩ የላይት ኢንተንሲቲውን ይውጠዋል ማለት ነው። ስርክርክ ነገር የተባለው ስለዚህ ይህ ምንድነው? ኮሎይዳል ወይም ስርክርክ። እንግዲህ በሌላ መንገድም ሌሎች ሊተረጉሙት ይችላሉ። I don't know. So types of solutions. What are types of solutions? እስኪ እንደው ምን what are the type of solution ተብላችሁ ብትጠየቁ ስንት ናቸው ብላችሁ ታስባላችሁ? ኤክስፕሌንስ ብታረጉ
ኤግዛምፕል ስድስት ብትባሉ ልትሰጡ ትችላላችሁ። እስቲ ቪዲዮውን አንዴ ቆም አድርጋችሁ አስቡበት። there are 5 types of solutions እንዳትረሱ እዚህ ላይ ማለት ነው። ብዙ ጊዜ ብዙ ተማሪ የሚሸወደው ታይፕስ ኦፍ ሶሉሽን ሲባል ሄትሮጂነስ ምናምን ልትሉ ትችላላችሁ። this is two examples of ጋዝ ሶሉሽን አንደኛው ነው። ጋዝ ሊኩዊድ ሶሉሽን ሁለተኛው ነው። ሊኩዊድ ሶሉሽን ሶስተኛው ነው። ሶሊድ ሊኩዊድ ሶሉሽን እና ሶሊድ ሶሉሽን አምስት ናቸው ማለት ነው። እዚህ ጋዝ ሶሉሽን አለ። ስለዚህ ጋዝ ሶሉሽን፣ ሊኩዊድ ሶሉሽን እና ሶሊድ ሶሉሽንስ ተብለው ፊዚካል ስቴት ኦፍ ሶሊድ ኤንድ ሶልቨንቱን በዚህ ላይ ጥቀሱት ባሉ ማብራራት ይቻላል ማለት ነው። ኦኬ ዘን liquid solution and interparticle force of attraction። አሁን ሶሉሽን ሲፈጠር ዝም ብሎ የሚፈጠር አይደለም። በሶሊድ እና በሶልቨንት መካከል የሚፈጠር አትራክሽን ፎርስ አለ። ያ ምንድነው? ሜጀር ፋክተር ዛት አፌክት ሶሉቢሊቲ። ቀደም ስርክርክ ስላችሁ የነበረው ኮላይድ፣ ሰስፔንሽን ወይም ዝቃጭ ወይም የሚንሳፈፍ ነገር የሚሆነው ምንድነው? ምንድነው ይሄ አትራክሽን ፎርስ የሚባለው ነው። ምንድነው? አትራክሽን ሶስት አይነት አትራክሽን ፎርሶች አሉ። አንደኛው ሶልቨንት ኢንተራክሽን ነው። ሁለተኛው ሶሊድ ኢንተራክሽን ነው። ሶስተኛው ሶልቨንት ኢንተራክሽን ነው። ሶልቨንቱ አሟሚው ከአሟሚው ጋር የሚፈጠር ኢንተራክሽን አለ። ሶሊዱ ደግሞ የራሱ ኢንተራክሽን አለ። ዘን ስትሮንግ ፎርስ ኦፍ አትራክሽን ቢትዊን ሶሊድ ፓርቲክልስ ከተባለ በሁለት አሟሚዎች መካከል የሚፈጠር አትራክሽን ፎርስ ካለ እሱ ሶሊድ ኢንተራክሽን። and then strong force of attraction between solvent particles ይሄ ደግሞ ሶልቨንት አትራክሽን ነው። strong force of attraction between solute and solvent attraction ደግሞ ይሄ ደግሞ ሶልቨንት አትራክሽን ፎርስ ነው ማለት ነው። እዚህ ምስሉ ላይ እንደምታዩት ሶሊዩት አለ፣ ሶልቨንት አለ። ስለዚህ በዚህኛው በኩል ኤክስፓንድ ሶሊዩቱ ኤክስፓንድ ያደርግና እዚህ ጋር ሶሉሽን ፎርም ያደርጋል። በሶልቨንት በኩል ስናደርግ ሶልቨንቱ ኤክስፓንድ ያደርግና እዚህ ጋር ሶሉሽን ፎርም ያደርጋል ማለት ነው። ስለዚህ ሞለኪውላር ቪው ኦፍ ሶሉሽን ፕሮሰስ ነው እኛው። ስለዚህ ሶሉሽን ኦፍ ሊኩዊድስ ኢን ሊኩዊድ ነው ማለት ቅድም ታይፕስ ኦፍ ሶሉሽን ካልኳችሁ ሊኩዊድ ሶሉሽን ካልኳችሁ አሁን እዚህ ጋር ኢታኖል ከውሃ ጋር ኢታኖልም ሊኩዊድ ነው፣ ውሃም ወተርም ሊኩዊድ ነው። ስለዚህ ሃይድሮጅን ቦንድ አለ። ይሄ ምንድነው? ሊኩዊድ ኢንተራክሽን ፎርሱ በሃይድሮጅን ቦንዲንግ ነው ኢንተራክሽን ፎርሱ ያለው ማለት ነው። ኢታኖልም እንደዚሁ ከውሃ ጋር አጽግቦት ሲያደርግ የሚያሳይ ነው። ተማሪዎች እንግዲህ ለዛሬ የነበረን ርዕስ ይህን ይመስላል። በሚቀጥለው ጊዜ በፓወርፖይንት ግልጽ ባለ መልኩ ይዤላችሁ እንደምቀርብ ከወዲሁ ቃል እየገባው ለነበረን ጊዜ አመሰግናለሁ። መልካም ጊዜ። ባይ ባይ።